ዛሬ ቢሮ በጣም አርፍጄ ነው የመጣሁት። ቁርሴንም አልበላሁም። እስኪ ሆነ የሚበላ ነገር ልዘዝ። ሄሎ አንተ ቦምቦሊ ነው? እና ቡና ስኳር? አዎ ይኖረው። አራት ማንኪያ። እሺ አመሰግናለሁ። ነቃ ማለት አለብኝ። ስለዚህ አሁን ደሞ ሻይ ልዘዝ መሰለኝ። ሄሎ አዎ አንድ ሻይ ተጨማሪ? አዎ አራት ማንኪያ። አዎ አራት ማንኪያ ይኖረው። እሺ ብዙም ምልካቸው ኢሜሎች አሉ። ምሳ ሰዓት ግን ደርሷል። ስለዚህ እዚሁ ተቀምጬ መሳይንም ባዝሳ ይሻል አይቀር። ሄሎ ሚበላ ምን አላችሁ ለምሳ? እሺ ፓስታ በስጎ እዚሁ ቢሮ አምጣል። እሺ አመሰግናለሁ። ዛሬ እንግዲህ ተመልካቾቻችን የስንቶቻችን የቢሮ ህይወት ምን አይነት ነው በየጠየቀኝ የጀመርኩት። ከዛ በፊት ግን ያንተ የቢሮ ህይወት ወይም ደግሞ የመተለት የስራ እንቅስቃሴ ምን ይመስላል ከዛን ጀምር። እሺ እንግዲህ ያው ታውቂያለሽ በጣም አክቲቪቲ ያለበት ቢሮ ውስጥ ነው የምንሰራው የኛ ቢሮና ረጅም ሰዓት አልቀመጥም። መቀመጥም የሚጠበቅብኝ ሰዓት ሊኖር ይችላል። ያንን ሰዓት ቁጭ ብዬ የምሰራው ነገር ሊኖር ይችላል። ያንን ከጨረስኩ በኋላ የግዴታ ረጅም ሰዓት ቢሮ ውስጥ የመቀመጥ ልምድ የለኝም። ቢሮ ውስጥም በሆን ደግሞ የተለያዩ እንቅስቃሴዎች ስላሉ ስቱዲዮ ምትገቢ ትችያለሽ፣ ወደዛም ትሄጂ ትችያለሽ፣ ልትመለሽ ትችያለሽ እና በእንቅስቃሴ የተሞላ ነው። ያን ያህል ረዥም ሰዓት የሚያስቀምጥ አይደለም። አንቺም ቅድም ለማሳየት እንደሞከርሽው አለ እንደዛ የሚያሳልፉ ሰዎች አሉ፣ እኛ ቢሮ ውስጥም ሆኖ ማለት ነው። ረዥም ሰዓት ቁጭ ብሎ ስራቸው የሚገድባቸው ማለት ነው። የኔ ግን እንደዛ አይደለም። ሙሉ ጊዜን የሚያስቀምጥ ስራ አይደለም ያለኝ። በአጋጣሚ አንተ የስራ ሁኔታ እንቅስቃሴ የተሞላበት ነው ማለት ነው። ግን በጣም አብዛኞቻችን ቢሮ ውስጥ የምንሰራ ሰዎች በጣም ብዙ ጊዜያችን በመቀመጥ ነው የምናሳልፈው። ያንቺም ራሱ በተለይ በጣም ረዥም ሰዓት ቁጭ ብለሽ ነው ቢሮ ውስጥ የምትሰራ። እውነት ነው። መቀመጥ ከየቱ ጋር ይጀምራል? መጀመሪያ ትራንስፖርት ከምንጠቀምበት ዘዴ ጀምረን ማለት ነው። መኪና ያለን ሰዎች ከቤታችን ጀምረን መኪና እንነዳለን። ከዛ በኋላ አንዳንዶቻችን እንዲያውም የህንፃው በር ድረስ ካላገኘን ራሱ መቆሚያ በጣም ነው የምንበሳጨው። ከዛች እስከ ቢሮ ድረስ ደግሞ ለመሄድ ለምሳሌ ሁለተኛ ፎቅ ላይ እንኳን ቢሆን አንድ ሰው ቢሮ ደረጃን ከመጠቀም ሊፍት ይጠቀማል፣ አሳንሰሩ ነው የሚጠቀመው። ስለዚህ ቅድም የሰራሹ በድራማ ያሳየሽ ራሲን ሙሉ እንትን ነው ማለት ነው። ብዙ ጊዜ የምናደርገውን ነገር ነው እና አብዛኛው ሰው የሚያደርገውን ነገር ነው። ከዛስ በኋላ በአሁኑ ጊዜ ደግሞ አብዛኞቻችን ስራችን ከቴክኖሎጂ ጋር ነው። እንደምታውቀው የምንጠቀምባቸው ኮምፒውተሮች ናቸው። ቁጭ ብለን እዛ ላይ ነው ጊዜያችን የምናሳልፈው። ስለዚህ በአሁኑ ጊዜ በዓለም ላይ እንቅስቃሴ የሚፈልጉ ስራዎች በጣም እየቀነሱ አብዛኛው ሰው ስራቸውን ቁጭ ብሎ የሚሰራበት ደረጃ ላይ ደርሷል። ምክንያቱም አብዛኛውን ስራችንን ለቴክኖሎጂ እየሰጠን ነው። አብዛኛው እንቅስቃሴ የሚደረግበት እንዲያውም አሁን እንዳየሁት መረጃ ወደ 30% አካባቢ ስራዎች ናቸው እንቅስቃሴ የሚጠይቁት በዓለም ላይ በአሁኑ ጊዜ። ያ ማለት በጣም አብዛኛው የዓለም ህዝብ ስራውን የሚሰራው ተቀምጦ ነው ማለት ነው። ተቀምጦ ብቻ አይደለም፣ በፊት ከነበረበት አሁን በመቀመጥ በጣም ረጅም ጊዜ ነው የምናሳልፈው። ይሄ እንግዲህ ቅድም እንዳልኩ የመቀመጥ በሽታ የሚባለው ወይም ደግሞ በእንግሊዝኛ ሴደንተሪ ላይፍ ስታይል የሚሉት ለዛ አይነት ሁኔታ እየዳረገን ነው ማለት ነው። እንግዲህ ከዚህ ከመቀመጥ ጋር በተገናኘ አሁን ብዙዎቻችን ቢሮ ውስጥ እንዳልሽው ረጅም ሰዓት ሰው ሊቀመጥ ይችላል። አሁን ከቢሮም ዳራሱ ስናስወጣው ይህንን ነገር የመቀመጥ የሚባለውን ነገር ብዙ መዝናኛዎችም ጊዜ ልናሳልፍባቸው የምንችላቸው ነገሮች ከቢሮ ውጭ ያሉት ነገሮች ራሱ ብዙዎቹ የብዙዎቹ ሰዎች ቁጭ ብለው የሚያሳልፉባቸው ናቸው ጊዜያቸውን ማለት ነው። ለምሳሌ አሁን ኳስ ማየት የሚፈልግ ሰው ቁጭ ብሎ ነው የሚያየው ከቢሮ ወጥቶ ልዝናና ብሎ ኳስ ላይ ቢገባ ማለት ነው። ኦር ደግሞ የሆነ ቦታ ሊገባ ይችላል። ከጓደኞቹ ጋር ሊጫወት ይችላል። ሻይ ቡና ሊል ይችላል። የተለያዩ ክንውኖችን ሊያከናውን ይችላል። እነዚህን ነገሮች ብዙዎቹን ነገሮች የሚያደርገው ቁጭ ብሎ ነው። እንቅስቃሴ ያለበት ነገር ብዙ ነገሮቹ እየቀነሱ ነው እንዳልሹ። ከአንዱ ቦታም ወደ አንዱ ቦታም ከቢሮም ደግሞ ወጥተሽ ወደ ቤትሽም ስትሄጂ ከቤተሰቦች ጋርም ጊዜ ስታሳልፊ ስትጓጓዥም ያለው የትራንስፖርት ሁኔታም ቁጭ ብለሽ ነው የምታሳልፊባቸው እና የምትቆሚባቸው ወይም ደግሞ የምንንቀሳቀስባቸው ነገሮች በጣም እየቀነሱ የመጡበት ሁኔታ አለ። ይሄ መቀመጥ ደግሞ በራሱ ቁጭ እንዳልሹ የመቀመጥ በሽታ ከሚባለውም ባሻገር የስኳር አይነት ሁለት ህመም ሊያስከትል ይችላል። የተለያዩ ህመሞችን ሊያስከትል ይችላል። ይሄ ከደም ግፊት ጋር በተያያዘ ብዙ ህመሞችን ሊያጋጥሙ ይችላሉ። በስትርጅና ደግሞ ወደፊት ደግሞ ይዞት የሚመጡት ህመሞች በጣም ከፍተኛ ናቸው እና ያልታሰበበትና ሁል ጊዜ ግን በየቀኑ ብዙዎቻችን እያደረግነው ያለነው ችግር ነው ይሄ ከመቀመጥ ጋር የተያያዘው።